سلام والاچو يمسگنو انديت والاچو اتو علي شانن انا اتو كميل انت اوقاچو والاچو ازي غار لنگناي نبر لاي انا اوقاچو لرجم گيزي سنطبق نبر عليك اندمو المتو بنچو تنش نطبق يني لچ سانطبق مير لك ايوني عليك منالبات اند نگر هوني يونال اون راسن ادگا لاتطال منگد انجم بانرز يا هاجر اربنيوچون كوواوچون سلاگزن يهنو ينيا مچرشا ميهونو اراند سو ايدلم گن اون قنا لماسب موكر لزي حلافينتون يميوسد سو يقطال انيا مان اندهون ناوقالن كورونيل تيفيك استو نو اندي اتقون يفقدو من يا نغوسن سم مانسا تاقوما يميدرگون نغير يدگفوال قوي ارگطنيا نه البوالت ايدلم ها براسي جورون يسموت بغلص كوواوش مگدل علباچو بلوال بكوماندر مصطفى بكل يالو سوتش كهاديوش ناتشو سيل نبر نرس عزيزي من تفطر عايزي من تفطر سماش مكتلوچون گدلواچو نرس اتو علي شاننن اتو كاميلن يكووا تقاومي ابالوچون گدلواچو قوي انديت اندزي عينت نگر ادرغو قوي انديت سلهيوتاچنا سلتسفاچنا لاسبو عزيزي من تفطر لجي لمندن نو بزي ساعات بيتي متطاشو من مال تفطر ماماي مندني ونشو ماي علي كمال اسفلكي نو يول ما نو يانن تيليغراف لانت يامطال ها لو كوماندر علي فؤاد ما نو مساريوچون يلاكو لجي نغرني انا يانن سو تورو لاغنيو يكبال من اللي هو نغرني نا اسفلكي نغر نغرالو هولت مكتلوچين گدلوال اهونم عند مكتل بيوتال اتوريزا منم بيون اتفنتو عند ليون يشلال لاستنققو يگبال انديتن بلن لاسقرو يگبال گن انديت نو مادرگو لمان مناگر اندالبن يالاوق منين جو قوي كمان يسماشو هي مرجاونت نو باتانس اوشلال سلازي نگر چرش باتانس ايشلال اش ماي انتي جي يدرگو نارگالو اشي بيت فيرونيكا اغنيهو كلهم بوتا فلغنا غن ناغنيو አልቻልም ላሳውቅሽ ነው የመጣሁት ግን ለምንድን ነው ልጄን እስካሁን ያላገኛችሁት በህይወት ይኑር አይኑር አናውቅም አይደል ምን እየሰራችሁ ነው አሁን ነው ወደ ሆስፒታል ወሰደኝ يا دمت كونو كوماندر عند مرجا جنتنال كورونيل
እና ጉዳዩ አንተንም የሚመለከት ይመስለኛል። እንደምታውቀው ከኩፋ ተቃዋሚዎች ተቀርነህኛን ያገስከን ያለው ኮሮኔል ተሳሳትኩ እንዴ? እኔ አሁንም ቢሆን ለተከበሩ ንጉሳችን እንደምታዘዘው እሱን እኔም በደንብ አውቃለሁ። እኔ አቶ ሪዛ የሚባል ሰው እየፈለኩ ነው ያለሁት። እናም በቅርቡ ሰውየው በዚያ አካባቢ እንደሚያልፍ አንድ መረጃ ደርሶኛል። እዚሁ መንገር ላይ ብናድነው ለኛም ሆነ ለንጉሱ ትልቅ አገልግሎት ይሆናል። ሁለታችንም በጋራ ተጠቃሚ እንሆናለን። እዚህ ጉዳይ ላይ ግባችን አንድ ነው። ሙስጠፋ ከማል የሚባል ሰው እኛን ለአንድ አይነት ግብ አንድ ቀን ይሰበስበናል ብሎ ማናስበው ያውቃል ኮሮኔል። አይደለም እኔ ከየት እንደመጣ በማላውቀው ጥይት እንደምሞት ካረሳው እዚህ ክፍል ውስጥ ሆነን አውርተን ነበር ጀነራል። ስለዚህ ነገር አስጠንቅቀኸኛል። እኔ ያን እስካሁን በደንብ አስተውሳለሁ። ተሳሳትኩ። ከዚህ በኋላ እኛ ስለ ወደፊቱ ብቻ ነው የምናወራው ኮሮኔል። እሱ ራሱ ህይወትህ በእኔ ኃላፊነት ስር እንደሆነ አያሳይም እንዴ? በደንብ ያሳያል አይደል? በደንብ ያሳያል። እኔ እንኳን አቶ ሪዛም ያልፈበትን መንገድ ብቻ ነው ማውቀው ጀነራል። ስለዚህ አንተ እርግጠኛ ሁን እኔ አስተካክለዋለሁ። የግቡ ኮማንደር። ናግባ ጀነራል። ኮሮኔል ትልቅ መረጃ ሊሰጠን ነው እዚህ የተገኘው። እንደዛ ነው? ይህ አስፈላጊ መረጃ ምንድን ነው? አቶ ሪዛ የሚባል ሰው በቅርቡ ወደ ስሚርና እየመጣ ይገኛል። በተመሳሳይ ሰዓት ማወቅ ያለብህ ነገር ደግሞ የዚህ የፓርላማ ተወካይ የሆነ ሰው ዋና ዓላማ የሀገሪቷ ውሳኔ በፓርላማው እንዲወሰን ማድረግ ነው። ኮሮኔል እየሄደበት ስላለው መንገድ መረጃ ደርሶታል። ተሳሳትኩ እንዴ? አልተሳሳትክም። የኮሮኔል የቅርብ ጊዜ ሥራዎች በጣም የሚደነቁ ናቸው። በተለይም የራሱ ሰዎችን እርስ በርስ ማጋጨት ላይ ተክኖበታል። እኔ ሰዎቼ እንዲያውቁ ማድረግ ያለብኝን አድርጌያለሁ እና በትዕዛዝ ነው የሆነው ጀነራል። ስለሱ ምንም ጥርጥር የለውም። ኮማንደር ከፈቀድክልኝ እኔ አቶ ሪዛን በግሌ ለመያዝ ፈቃደኛ ሆናለሁ። ኮሮኔሉ እዚህ ነገር ላይ ጠቃሚ እውቀት ስላለው እዚህ ነገር ላይ እኛም ልናግዘው ይገባል። ይህን ግዴታ ብቻውን እንዲፈጽም ማድረግ የለብንም፣ እኛም ማገዝ አለብን። አይ አይ አያስፈልግም። እኔ እንድትቸገሩ አልፈልግም። እኔ ዝግጁ የሆነ የራሴ ወታደር ቡድን አለኝ። እኔ እንዲሆን እፈልጋለሁ። ይህ ሰውዬ እንደሚታወቀው አቶ ሪዛ ነው። ኢስታንቡል ውስጥ በጭራሽ መድረስ የለበትም። ሞቶም ሆነ በሕይወት ልንይዘው ይገባል። እዚህ ነገር ውስጥ ብቸኝነት እንዳይሰማ። ጀነራሉ ልክ ነው። አብራችሁ ማድረግ ያለባችሁን አድርጉ። በጋራ ስሩ። እንደዛ ከሆነ መንገድ መጀመሩ አስፈላጊ ነው። ኮማንደር ኮሎኔል፣ ወታደሮች ዝግጁ ናቸው? ወታደሮቹን በጠዋት እንዲደርሱ አስቤ ነው ያዘዝኩት። ጥሩ፣ ፀሐይ ከመውጣቷ በፊት እንወጣለን። መሄድ ትችላለህ። ኮማንደር፣ ነርስ አዚዬ መልእክት ልካ ነበር፣ በአስቸኳይ ልታይ ትፈልጋለች። እንደዛ ነው። እኔ አሁን ትልቅ የሆነ ግዴታ ላይ ቢሆንም ግን የምትለውን ነገር ለመስማት እፈልጋለሁ። እኔ ሽሮፕሽን አምጥቼልሻለሁ። ግቢ ይላል። አመሰግናለሁ። ጭንቅላቴን ማጣቴ ነው። ቆይ ያለውን ነገር ካደረገስ? እንዴት እንደዚህ ያደርገኛል? ለምን እንዲህ ያደረገ? እዚህ ዓለም ላይ ከህይወቱ በላይ ምንም የሚያሳሳ ነገር እንደሌለ ያውቃል። ሊያገኙት አልቻሉ። የግሪክ ልዩ ወታደር ቡድን ሲሚርና ውስጥ ልጄን ማግኘት አልቻሉ። እመቤት፣ በጣም ይቅርታ አድርጊልኝ።
መቶ አለቃ ሊዮንን እየፈለግሽ ነው? አዎ እሱን እየፈለግኩት ነው። አንቺ የት እንዳለ መረጃለሽ እንዴ? አዎ አለኝ። ማለቴ እኔ እባክሽ ንገሪኝ፣ እባክሽ በፈጣሪ ስም ንገሪኝ። አንቺ አይተሽዋል? ደህና ነው? እኔ ኮርዶን ውስጥ አይቼዋለሁ። ደህና ነው። ኮርዶን ውስጥ? ቆይ መቼ ነው እዛ ያየሽው? እባክሽ ንገሪኝ በፈጣሪ ስም። ከተወሰኑ ሰዓታት በፊት። አመሰግናለሁ። ምን አለ? ተናገረ? ለአንቺ የነገረሽ ነገር አለ እንዴ? ንገርኝ እባክሽ፣ እባክሽ። አይ እመቤት፣ እኔ ምን መሰለሽ፣ ከርቀት ነበር ሲሄድ ያየት። ተመስገን አምላኬ፣ ተመስገን አምላኬ፣ አመሰግንሻለሁ። ፈጣሪ የተመሰገነ ይሁን። ኪሪያ፣ ምናልባት እኮ ወደ ቤት ሄዶ ይሆናል። ምናልባት ምናልባት። በቃ አሁን ወደ ቤት ሂጂ ኪሪያ። ከተቆጣጣሪዎች እስክንሰማ ድረስ እዚህ እንጠብቃለን። እሳቱን አጥፋው፣ የእኛም ቦታ ያሳይብናል። አታስብ፣ ሰውየው ብቻውን ነው። ቶ ራሱ ቀጥ ብሎ እኛ ጋር ይምጣ። አሁን ምንም የሚያስፈራ ነገር የለም። የራስህ ወታደሮች ላይ የማትተማመን ከሆነ የእኔ ወታደሮች ላይ መተማመን ትችላለን። ይህን ሪዛ የሚሉትን ሰው በእርግጠኝነት በቅርቡ መያዝ እንችላለን። ስለዚህ ብዙ ማታስብ ኮረኔል። ጥሩ ካልክ እሺ። ታስታውሳለህ፣ ተሰሎንቄ እያለን ከትምህርት ቤት ወጥተን እንደዚህ አይነት ቦታ እንመጣለን። የሚገርም ነገር ነው። አሁንም በድጋሚ ጎን ለጎን ሆነን ተመሳሳይ እሳት ጎን ቆመናል። እናንተም ታስታውሳለህ፣ ወደ ካምፕ በሄድን ቁጥር እሳት ማነደው እኔ ነኝ። አንተ ደህንነትን ነበር የምታስቀድመው፣ ግን ከዛ ትወደው ነበር። ጄብዴት፣ ለአንተ አንድ ነገር ልነግር እፈልጋለሁ። የግሪክ ዋና ቅርንጫፍ ከሃዲ እንደሆንክ እኔ ጋር አንድ መልእክት መጥቶልኝ ነበር። ስለዚህ ነገር ታውቃለህ? እናንተ አመንካቸው ታዲያ? አዎ አመንኩ። መጀመሪያ ጭንቅላት ላይ የሚመጣውን ነገር ነው የምታደርገው። ይገርማል። አሁንም እዚህ ዕድሜ ላይ ደርሰህም እንኳን አዲስ ነገር እንድትማር ከአንተ መጠበቅ የለብንም አይደል ቴፊክ? እንደዛ አይደለም። ኮማንደር የስራፍ መልእክቱ ላይ ፈርሞበታል፣ ቀለበቱም አለ። አንድ ሰው ይህንን መልእክት እውነት መሆኑን እንዳምን በጣም ብዙ ጥሯል። ፍላጎታቸው ግልጽ ነው። አንተ አቅጣጫ መጠቆሚያውን ታምን ነበር። ወደ ዋና ቅርንጫፋችን ትመጣለህ፣ ከዛ ኮማንደራችንም ያምንብሃል። ከዛ በኋላ እኔን ለመግደል ይመጣል። ግቡ ይሄ ነው አይደል? ግን የሚገርመው አንተ አላደረግከውም። ቢሆንም ኖሮ ሞተህ ነበር። ለምን? ጄኔራል ጀቭዴት በራሱ እጅ ለገደለው ሰው ሰላይ ነው ብሎ ማንም ሰው አያምንም። በተለይ ለዓመታት ለግሪክ ወታደር ቡድን ሳገለግል ከቆየው በኋላ አይደል ቴፊክ? ስማ፣ እኔ ይህንን ነው ሙሉ ለሙሉ መረዳት ያልቻልኩት። አንተ ለግሪክ ወታደር እያገለገልክ ነው፣ ደግሞም ሁሉም ሰው አንተ ላይ ትልቅ የሆነ እምነት አለው። ጀቭዴት ሥራው ላይ ጎበዝ የሆነ ወታደር ሁሌም ይታመናል ቴፊክ። ዋናው ችግሩ ምን መሰለ? አገኘው ያልከውን መልእክት ካገኘ በኋላ ለምን መተለን ያልነገርከኝ? በዛ አቅጣጫ ጠቋሚ ለረጅም ዓመታት ተማምኜ ኖሬያለሁ። ከዛም በራሴ እጅ ነው ያበላሸሁት። ለዚህ መልስ ሰጥቻለሁ። እና ማን እንደሆነ መልእክቱን የላከው ታውቃለህ ኮረኔል? እገምታለሁ።
مصطفى كمال اني ميدقف سو اندونا ترتري نبر كين بزوات تاس اني بقربوا اغنيو الله امين ككوبا تقوامي بودنوش محل اندهون كواسبه نبر بچراش انت ما ككوبا تقواميوش بودل توناتشلم تيفيك هي ليون ايتشلم تنشم بيون انكون تونا لبيي بتراطر ازي كانتا غار القومن نبر عزيزي من يربشش اندونا لتنقرين تشيالش بات عمدة تشأنك شيا يهونو لجي مدفونا قروش يتفتر نمي بات عمدفونا قروش تفتر وال جفديت نو لجي جفديت مدفونا قراد رقونو اي جفديت هيدلم تيفيك نو فيك كتموست لالو نوط على في النوت نيموس دوسنو ودا اسطنبول ميري نبرباچو مكتلوش موتم على في النوت نيموس دوس راسنو ليلام نغر على ماجيكن منم نغر مقوقا مالچل نغرين لجي باغوغوت كما موتي بفيت نغرين ماي تيفيك جيفريتن لما قد اللي موكر جلال بلاش تامي قلش كامتات بفيت تسولونك يوست لي هنا يجلم إيها الساب كيت مت قلش يا جزيت إفتالي نقرين أمي هاي هونم اندى زايد اللم وشاتنو تيفيكنا جيفديت عبروني عدقوت لجي تيفيك انيا بيت سيقابا جان عسرو لتامت بيهونون عباطو بتقرنا سيقاد لبت الناتو السون جان عاليج سالة وتدر الناس قباتشو بتايبات امز متهن عاليج نبر انقاتوني دفا ساوني امي اكبر لج نبر سلازي جيفديت سين كباكبو نبر لجي تمرت بيت رفت لاي سيهون راسو ودا راسو بيت ايهيدم نبار انيا بيتي مت انبار انيا ترب ازالايك اربو يبالال تيفي كندا زاينت نگر ايادرگم بات عام ياسافران امي اشي انشي لكنش ايكر تارگي لن تيفي كندا زيادرگل بيه ما سبال نبار بنيم اندا زامالت هل نبار بنيم اشي بقى انشم لجي ይህንን የሚያሳፍር ነገር ከዚህ በኋላ ደግመሽ እንዳታስቢ እሺ እርሹ ቴፊክን መጠርጠር የለብሽም ካልሆነ ትንሽ ጥርጣሬ ካለሽ ህይወትሽ ሲኦል ነው የሚሆንብሽ ልጄ ለሁለታችሁም ለኔም ጭምር እና ለጀፍዴትም ጭምር اني نازيزي غنيو نسلالن اهون تنادال جيبديت انت بني بوتا بتون من تادرغ نبر يا عزيزي رغزنا انكون اسوان كماغبات على غدل عزيزي نتش نغرتش اه اسوان نتش نغرتش اوه اهون قللي አሁን አብሬያት የምሆነው አዚዜና ልጆቿን ለመንከባከብ እንደሆነ አንተም ታውቃለህ ማለት ነው። በጣም ደስ ይላል። አንተ ጋር ስመጣ በምንም ነገር ላምን አልችልም ቴፊክ። እውነታው ይሄ ነው። ኮማንደር ንገረኝ ወታደር አንድ ጋሪ ወደዚህ እየመጣ ነው።
አሁን አቶ ሪዛን መቀበል አለበት። ወታደር ተረሱ፣ ጊዜው ደርሷል። በሉ ተዘጋጁ። እንዴ ኢሳት ወታደሮቹን አዘጋጅ። እሺ ኮማንደር። ምንድን ነው የምንጠብቀው? የኔን ትዕዛዝ እየጠበቅክ ነው ኮረኔ። ጋሪውን አስቆሙት። ካላቆምክ ተኩሳለሁ። ውስጡን ተመልከቱት፣ ፈትሹ። መሳሪያ እንዳለው ፈትሹት። አቶ ሪዛ፣ በግሪክ መንግስት ስም ነው ማስረ። ግሪኮቹን የተቀላቀልካቸው ካዲ አንተ ነህ? ጄኔራል፣ የኔ ማዕረግ ጄኔራል ነው። አዎ፣ በስምህና በክህደት በጣም ትታወቃለህ ጄኔራል። ምን ያህል አንተ ፊት መቆም ፈልግ እንደነበረ ፈጣሪ ያውቃል። እንደዛ ነው። ለምን? ፊትህ ላይ ለመጥፋት ብዬ። ነገር ግን እሱም ቢሆን ለአንተ ክብር ነው። በሉ ሰዷቸው። ተከተሏቸው፣ እንዳያመልጧቸው። እነማን ነበሩ? ከየት ነው የመጡት? ይህንን አንተ መልስ ትሰጥበታለህ ኮረኔል። አንተ ነህ ይህን መረጃ ለኛ ያመጣኸው። ሌላ የሚያግዘን ሰው አለ? እነማን ነው ካፕቴን? ለምንድን ነው እኔ የማላውቀው? አለቃ፣ ይህ መረጃ ከመጣልኝ ብዙም አልቆይም። ንገረኝ ካፕቴን፣ ማን ነው ይሄ ሰው? ካፕቴን፣ ማን እንደሆነ ንገረኝ ካፕቴን። አለቃ አለቃ፣ ቆይ ተረጋጋ። አለቃ አታስብ፣ ተረጋጋ። አዛዣችን ኮማንደር ሙስጠፋ ከማል የሚልሻ የጦር ቡድን ወደ ኢዝሚር ልኳል። ኢዝሚር አካባቢ ከግሪኮች ጋር ሊዋጉ ብለው ነው ወደዚህ የመጡት ጄኔራል። ያንተ መኖርና ከኮማንደሩ ጋር ያለን ግዴታ ያውቃል። አንተ ማን ራክት ትናስ ማናን? ወንድ አይደለሁም አለቃ። ፊት የቆምኩት ሴት ነኝ ኮማንደር ፋትማ። ጥቁሯ ፋትማ ብለው ይጠሩኛል። ስለ አንቺ በጣም ብዙ ነገር ሰምቻለሁ። ስለ ተዋወቅን ደስ ብሎኛል። ታዋቂ ነን ማለት ነው። ተመስገን። አንተንም ፈጣሪ አብዝቶ ይባርክ ኮማንደር። አንድ ነገር ግን ማወቅ አለብኝ። ቆይ እዚህ ለምንድን ነው የመጣሽው? ሙስጠፋ ከማል አቶ ሪዛን እንድንከባከበው ትእዛዝ ሰጥቶኝ ነው የመጣሁት። በአንተ ትእዛዝ ስር ነኝ ኮማንደር። አሁን የፈለግከውን ልታዘኝ ትችላለህ። አመሰግናለሁ። እንደዛ ከሆነ ራስሽን አዘጋጅ። ዛሬ ተኩስ መተኮስሽ አይቀርም ፋቱማ። ስንት ሰዓት እንዳደርገው እንደምትፈልግ ብቻ ንገረኝ ኮማንደር። የከተማው መውጫ ላይ ጠብቅ። ከዛ እኔ የማዘውን ቡድን ታያለሽ። እኛን ተከተይንና አቶ ሪዛን በቀላሉ ታገኘዋለሽ። ይሄ ለእኛ በጣም ቀላል ተልእኮ ነው። አታስብ። የቆሰሉትን በጥንቃቄ ለዩ። በአስቸኳይ ሐኪሞች ይልካለሁ። እሺ፣ እንደ ትእዛዝ ኮማንደር። አመሰግናለሁ። ለምኑ? ሕይወቴን ስላዳንክልኝ።
ይሄንን ያደረኩት ቤተሰቤን ለማዳን ነው። ለነዚህ ነገሮች ሁሉ መላሽ ለመስጠት ዝግጁ ሆን። ቀርብ እንዳታደርጉ ሁሉም ላይ ተኩሱ ተዛዝ ነው። እሺ ኮማንደር። አዲስ ነገር ሆኖ ባል አለቃ እንደምታውቀው ሀገራችን የወንዶች ብቻ ሳትሆን የሴቶችም ጭምር ናት። እኔ ኮማንደር ሙስጠፋ ከማል በሰጠው ተዛዝ መሰረት ነው የምንከባከበ። እኔ ፋትማ ባላለሁ። በልብሴ ምክንያት ጥቁሯ ፋትማ ብለው ነው የሚጠሩኝ። ፈጣሪ ባርክሽ። ግን እኔ በዚህ በኩል እንደማልፍ እንዴት ልታውቂ ቻልሽ? በግሪኮች እንደምያዝስ ማን ነው የነገረሽ? ስማቸው የማይታወቅ በጣም ብዙ ሰዎች አንተን ለመጠበቅ ተመድበዋል አቶሪዛ። እኛም ብንሆን ከነሱ ነው መረጃውን ያገኘነው። አሁን ረፍት አድርግ። ከዚህ በኋላ የሚያስፈራ ነገር የለም። አያቶ ታደር የዚህን ሀገር አርበኛ የሆኑ ሴቶች አያያቸው ይገርማል። የሴቶች የወታደር ቡድን አንድ ቀን ህይወታችንን ያተርፉልናል ብሎ ማን ገምቶ ያውቃል? ቆይ ወንድሜን የገደለውን ሰው እንዴት ተረዳዋል? አሊ ከማል ይሄ ሰው ወደ አፎይና መሰረት ሲላቀራ የሆን ብሏል። መመት ሁላችንም ከሞት አድኖናል። እኔ እዛ በሞት መርጥ ነበር አሊ ከማል። መቶ አለቃውን እንድታገዝ አልፈቅድልህ። ስማኝ፣ አንተ ፈቀድክም አልፈቀድክም አግዘዋለሁ። እኔ ቃል ገብቻለሁ። እኔ ወንድሜ ከሞተ በኋላ በየቀኑ የሞተበትን ዕለት እንደ ቅዠት እያስታወስኩ ነው የሚኖረው። አሊ ከማል፣ እስኪ ንገረኝ፣ ህይወቱን ለማን ነው የሰዋው? የገደለው ሰው እንዲያመልጥ እንድታግዘው ነው? አጩብ ሰውዬ። መመት ልክ ነው አሊ ከማል፣ መህመት ልክ ነው። ግሪኮቹ ይቅጡት ይገባዋል። በፈጣሪ ስም እኔም ከመህመት ጋር ነው መስሎ። እኔ አሊ ከማልን የምደግፈው መሳሪያዎቹ ወደ አናቶሊያ እንዲሄዱ ከፈቀደ ከእኛ መሀል አይደለም። የሚደግፈውን ወገን ቀይሯል። እኛን አግዞናል። ስለዚህ እኛም እናግዘዋለን። በቃ ይበቃል። አንተ ብደግፈው ባደግፈው እኔ ቃል ገብቻለሁና ቃሌን እጠብቃለሁ። ይኸውን ቫስሊ ሊዮን በህይወት አለ። ሂላል ኮርዱን ውስጥ ከተወሰኑ ሰዓታት በፊት አይተው ነበር። ደህና ነው አለችኝ። በህይወት አለ። ልጃችን አልሞተም። እና ራሱን አልገደለም? እና ለምንድን ነው እዚህ ያልመጣው? ለምንድን ነው ከኛ የተደበቀው? አሁን እሱ ምን ይጠቅማል? በህይወት አለ አልኩ። ደህና ነው። ቆይ ከኔ የደበቅከው ነገር አለ እንዴ ቫስሊ? ልጃችን ቬሮኒካ የግሪክ ወታደር ቡድን ላይ ከባድ ክህደት ፈጽሟል። ምን? ራስሽን አዘጋጅ። ስለዚህ ሊዮን ሲገኝ የወታደር ፍርድ ቤት ላይ ይቀርባል ማለት ነው። ፈልጉ። አንድም ቦታ ሳታስቀሩ ፈልጉት። እንደዚህ በፈለከው ጊዜ መጠጥ ቤት መምጣት አዲሱ ልምድ ሆኗል። ከተማው የኛ ነው።
በፈለግነው ጊዜ ሁሉ የምንፈልግበት ቦታ እንዳለን። አሁንም ይሄንን ነገር አለመዳችሁትም? ልክ እንዳልሆነ ታውቃለህ ኮሎኔል። ይሄ ከተማ የኛ ነው። እንደዛ ነው? አዎ። እና ታዲያ ወታደሮች የት ነው ያሉት? ለምንድን ነው እርስ በርሳችሁ መንገድ ላይ እየተገዳደላችሁ ያላችሁት? ለምንድን ነው ማንንም ሰው ከዚህ በግድ ከፍትሮ የማያስወጣኝ? ለምን ነው እንዴ? መቶ አለቃ ሊሆንን እየፈለግነው ነው። እዚህ ስለሱ መረጃ ያለው ሰው አለ? የለም። ወደዚህ ከመጣ እናሳውቃለን። ያው ሬሳውን ለመውሰድ ወደዚህ ትመጣለህ ማለት ነው። ሁሉም ቦታ ፈልጉት። እነዚህ ሰዎች መቶ አለቃውን ደብቆት መሆን አለበት። መቶ አለቃው እዚህ የትም የለም ኮማንደር። እንደሚታወቀው አልኮል ደካማ ጎንህ ነው። ወይኑም በብርሃን ፍጥነት እንዳትጨርሰው። ግዴታ ላይ ያለው በጭራሽ መጠጥ አልጠጣም። በደንብ እያየሁ ነው። ከዚህ ኑጣ ሰዎች! ከዚህ በኋላ እዚህ መቆየት አልችልም። ነገ ነው የምትሄደው፣ አታስብ። ወደ ምትሄድበት ቦታ መርከቡ ያደርሳል፣ ግን ጉዞ በመጋዘን ውስጥ ነው የሚሆነው። ሌላ አማራጭ የለም። አመሰግናለሁ መቶ አለቃ። መሳሪያዎቹ እናንተ ላይ የሚጠቀሟቸው፣ አንተ የግሪክ ወታደር ነህ። ለምንድን ነው እንዲያልፉ ያደረከው? ስለዚህ ጉዳይ ከዚህ በኋላ እንዳትጠይቀኝ። እሺ እንዳልክ። ኮማንደር፣ ስለ ሊዮን ሌላ መረጃ አለ እንዴ ኮሎኔል? እንዳዘዝከው መቶ አለቃውን ሁሉም ቦታ ስንፈልገው ነበር፣ ግን እስካሁን ድረስ የእሱን ፍንጭ አላገኘንም ኮማንደር። ፈለገውን ቀጥል። እሺ እንደ ትእዛዝህ ኮማንደር። መቶ አለቃ እዚህ እንዳለ አውቃለሁ። መሳሪያውን ካነሳውማ መተኮስ አለብህ። እሱን አውቃለሁ። ጃና ከሌ ውስጥ እንዳንተ አይነት ብዙ ሰው ቀብሬ ያለሁ። እንደዛ ከሆነ ጥሩ ነው። ምንድን ነው የምጠብቀው? አሁን ፊት ለፊት ነኝ። ነገር ግን ሽጉጡን ትንሽ ዝቅ አድርገህ ተኩስ። እሺ፣ ትንሽ ዝቅ አድርገው። የምትፈልገውን የመቶ አለቃ አስክሬን እጅ ላይ ታገኛለህ። አድርገው በላ። መመት መመት አቁም! እዚህ ምን እያደረክ ነው? ለምንድን ነው ማቆም ያለብኝ? ለምን? ለማቆም ምክንያት ስጭኝ። ይላል መሳሪያዎቹ ሲያስተላልፉ ዝም ማለቱ ያ ብቻ በቂ አይደለም? በቃ እኔ ተጨማሪ ነገር እፈልጋለሁ።
አንቺ መቶ አለቃው ላይ አልተኮስሽበትም? ለምንድን ነው አሁን እኔን የምታስቆሚኝ? ያኔ ወንድሜን ለማዳን ብዬ አድርጌዋለሁ። ወንድሜ እንዳይሞት ነበር ያደረግኩት። አሁን ደግሞ መቶ አለቃው መጥቶ እንዳግዘው ጠየቀኝ። ይኸው ነው። እሺ፣ እንደዛ ከሆነ በደንብ እናግዘዋለን። ወደ ሲኦል ልከዋለሁ። የሚገባህ እዛ መሆን ነው መቶ አለቃ። እንደዛ ከሆነ እንዳታደርግ። አይ ተው ተው፣ እንደዛ አይነት ነገር እንዳታደርግ ተው። ይላል ዞር በይ። አለለም ይላል። ልቀቀኝ፣ ማንም ሰው ሊያስቆመኝ አይችልም። እኔ የትም አልሄድም መመት። ለምንድን ነው ለእሱ እየተከላከልሽለት ያለሽው? ለምን ይላል? ምክንያቱም ስለምወደው ነው። ምንድን ነው ያልሽው? የሰማውን ነው ያልኩት። ታው ይኖርበት፣ ከዚህ በኋላ ማንንም ሰው አይጎዳም፣ ከዚህ ይጠፋል። ታው የተንፈሰበት፣ እባክህ ሂድ መመት። በጣም ታሳፍሪያለሽ። መቶ አለቃው ላይ የምታኩስበት ከሆነ እኔም ላይ ትተኩሳለህ። ሌላ መንገድ የለውም። እኔና አንቺ አንድ አይነት ሀገር አንወድ፣ ተመሳሳይ ባህር አናይ፣ ተመሳሳይ መሬት የለንም ይላል። እኔና አንቺ ተመሳሳይ ጸሎት የለንም። ምን ተፈጠራል? ከማል የነገርኩን መረጃ ተናገርክ? ተናግረናል፣ አታስቢ። ለአቶ ሪዛን የሚገባውን ሁሉ ያደርጉለታል። ኦ በጣም አመሰግናለሁ። ይላል እዚህ የለችም። የት እንዳለች ታውቃላችሁ? አላውቅም። ልጅቷ የት ነች? እኔ የት እንዳለች አውቃለሁ። ያንን መቶ አለቃ ለመፈለግ ሄዳለች። መቶ አለቃ ሊሆንን? ይላል ደግሞ ከመቶ አለቃ ጋር ምን ያገናኛታል? ምንም መጥፎ ነገር እያደረጉ አይደለም፣ አታስቢ። መቶ አለቃው እንዳይመልጥ እያገዝ ነው። ከተፈጠረው ነገር በኋላ ሁሉም ቦታ እየፈለጉት ነው። መቶ አለቃው ይህን ፈልጎ ነው? ሂላል ጋር ሄደ፣ ከዛ እኔ ጋር ያመጣችሁ። እኔን ካደረገኝ ነገር በኋላ እውነት እንዲያመልጥ ልትረዳው ነው? ንገረኝ ልጄ። ሁላችንም መቶ አለቃው ስላልካደን ነው አሁን በሕይወት ያለ ነው። ባይሆን ኖሮ እዛው ሁላችንን የሚገድሉን ነበር። ለእሱ ህይወቱን ልናድንለት ይገባል። እንደዛ ካደረግን አዳኛችንን እንከፍላለን። ግን ለማንኛውም አሊ ከማል መጠንቀቅ አለብህ። እጠነቀቃለሁ፣ አታስቢ። ሂላል፣ ቅድም ያልሽው ነገር እውነት ነው? እኔ እናት መጥፎ ሁኔታ ላይ ነች፣ መረጃውን ሰጥቻታለሁ። እሱን ለመናገር ነው የመጣሁት። ሂላል አንቺን መምጣት አለብሽ። አብረን እንሂድ። ጦርነትን እና ሲሚርናን እስከ ዘላለሙ ጥለን እንሂድ። መምጣት አልችልም። ለምን? በፍጹም አልችልም። ሊሆን እኔ የዚችን መሬት ነጻነት እስካይ ድረስ የግድ እዚህ ሆኜ መታገል አለብኝ። አቶ ሪዛ ደህና ነው። ስለ እሱ አትጨነቅ ኮማንደር። ከወንዶቹ በተሻለ 15 ሴቶች እየጠበቁት ነው ያሉት። ዛሬ እኔ እዛ የሆነውን ነገር ካየሁ በኋላ ስለ አቶ ሪዛ ደህንነት ምንም አልጨነቅ። ኮረኔሉን እንድናስወግደው ብትፈቅድልን ጥሩ ነበር ኮማንደር። ኮረኔሉን እኔ ነኝ የምገለው። በዛ ላይ ቀስ ብዬ ከፊታችን ዞር እንዲል አደርገዋለሁ። ለእሱም የሆነውን ቅጣት አዘጋጅቼለታለሁ። ስለ እሱ አታስቢ፣ እጁን ያገኛል። አለቃ፣ አቶ ሪዛ የሚደበቅበት ደህና ቦታ ያስፈልገዋል። አሁን የተሻለ ቦታ ነው ያለው። ነገር ግን የኮረኔሉና የቻርልስ ቀጣይ እርምጃ እስካሁን ድረስ ምን እንደሆነ አላወቅንም። ስሚ ፋትማ፣ ከነርስ አዚዜ እርዳታ ትጠይቂያለሽ። አስፈላጊ ከሆነ ከአቶ ሪዛ ጋር ሆስፒታል ውስጥ ትቆያለሽ። አቶ ሪዛን ባቡር ላይ በሰላም እስከምናሳፍረው ድረስ ማለት ነው። አዚዜ ማነች? ለሰከንድም ሳትጠራጠር ሕይወትሽን ልታድን እንደምትችል የምታምኛት አርበኛ ነች። እንደምን አመሸሽ ትንሿ እመቤት። ምንድን ነው ደህና መሸሽ እህቴ? እስኪ ንገሪኝ፣ ከየት ነው የምትመጪው? ለምንድን ነው ይህን የምትጠይቅኝ? እያሰብኩ ነው።
እህቴ ምን ያሰበችውን ብዬ ያሰብኩ ነው። ምናልባት የምትነግሪኝ ነገር ይኖራል አይደል? ስለምንድን ነው የምታወሪው እቴ? መቶ አለቃ ሊዮን እርዳታሽን ጠይቋል አይደለም? አዎ። አንድ ነገር ሲሆን አንቺ ጋር ሮጦ ከመጣ ይቀር ታሪክ አላችሁ ማለት ነው አይደል? ከቤት ድንገት ተነስተሽ የምትሄጂው ነገር፣ ጠረጴዛ ጋር ተቀምጠሽ የምትጽፊው ነገር፣ እዛ ቪላ ቤት ውስጥ የሚደረገው ዝግጅት፣ አሁን ሁሉም ነገር ግልጽ ነው ይላል። በደንብ ገባኝ። ያንን ሊዮን ያንን ደብዳቤ ላንቺ ነው አይደል የጻፈው? እህቴ ይኸውልሽ፣ ጥያቄን ብቻ መልሽልኝ ይላል። ያንን ደብዳቤ ላንቺ ነው የጻፈው? አዎ፣ ለእኔ ነው የጻፈው። እኔን በሰው ፊት አሳፍረውኛል፣ ክብሬን ያስጣሉኝ። እናንቺ ነሽ አገሻቸው። ይህንን ፈቅደሽ የተስማማሽው አንቺ ነሽ አይደለም? እህቴ እህቴ አትበይኝ፣ እኔን እህቴ ብለሽ አትጥሪኝ። አንቺ ከዚህ በኋላ እህቴ የለሽም። እህቴ እኔ እንዳንቺ አይነት እህቴ የለኝም። ይቅርታ እመቤት፣ ይሄ ላንቺ ነው የመጣው። እማዬ ስለ እኔ አትጨነቂ፣ እኔ በጣም ደህና ነኝ። ለማንኛውም ደግመሽ አታየኝም፣ ከዚህ መሄድ አለብኝ። ሊዮኒዳስ ለማንም ሰው ስለዚህ ፖስታ እንዳትናገሪ፣ ተግባባን? እርዱኝ፣ እርዱኝ! ባሌ ታሟል፣ እርዱኝ! ወደዛ ጋር እንሰደ። ነርስ አዚዜ፣ ነርስ አዚዜ! ምን ተፈጠረ? ምንድን ነው? እሺ፣ እኔ እንከባከበዋለሁ። በጣም ትኩሳት አለው። ምን ማድረግ እንዳለብን አላወቅም። አንቺ ዋና ነርስ ነሽ? አዎ፣ ነገር ግን ትኩሳት የለውም። ልክ ነሽ፣ ትኩሳት የለውም፣ ግን አስፈላጊ ቦታ አለው። ይህንን ወቂ። ነርስ አዚዜ፣ አቶ ሪዛ እባላለሁ። አንቺ የሰጠሽን መረጃ ህይወቱን አድኖለታል። አሁን እርዳታሽን እንፈልጋለን።